በአዲስ አበባ ከተማ በተለያዩ የመሰረተ ልማት ግንባታዎች ውስጥ የሚሳተፉ አካላት ግንባታቸውን ሲያከናውኑ ተናበው መስራት ይጠበቅባቸዋል። ከሰሞኑ ቦሌ በሻሌ ቃጥላ ተብሎ በሚጠራው አካባቢ በመንገድ ግንባታ ምክንያት 650 ዲያሜትር ከፍተኛ የፍሳሽ ተሸካሚ መስመር ተሰብሮ በአካባቢው መጥለቅለቅ እንዲከሰት አድርጎ ቆይቷል። ችግሩ የህዝቡን የልማት ጥያቄ በፍጥነት ለመመለስ በሚደረገው ሂደት ውስጥ ድንገተኛ በሆነ መንገድ የተከሰተ መሆኑን የሚናገሩት የአዲስ አበባ ውሃና ፍሳሽ ባለስልጣን የፍሳሽ ዘርፍ ምክትል ስራ አስኪያጅ ኢንጂነር አለማየሁ መንግስቱ ችግሩ እንደተከሰተ ባለስልጣን መስሪያ ቤቱ በፍጥነት ምላሽ መስጠቱን አብራርተዋል። ያው የተለመደ ጉዳት አይደለም፣ ኤክሰፕሽናል ጉዳት ነው። ይህም ጉዳት የመጣው መንገድ በሚሰራ ኮንትራክተር፣ ያው እንደሚታወቀው እነኚህ ኮንዶሚኒየሞችን የደረሳቸው ሰዎችን ወደ ቤታቸው ለማስገባት ሲባል ሁሉም በየተሰጠው ኃላፊነት ልክ ስራ እየሰራ ይገኛል። ከድሮ በፈጠነ መልኩ በመስራት ውስጥ በመሯሯጥ ውስጥ እነኛን ከማስገባት ፍላጎት የተነሳ የተፈጠረ ችግር ነው። በጊዜውም ተናቦ ከአዲስ አበባ መንገድ ባለስልጣን ጋር ተነጋግረን ሶሉሽን ሰጥተነዋል። አሁን ሙሉ በሙሉ አዲስ አበባ ውሃና ፍሳሽ ባለስልጣን መስመሩን አክቲቭ አድርጎታል፣ ሜንቴን አድርጎታል። አሁን የተለመደው ፋንክሽናል እየሰጠ ነው። እንደምታየው ያው ትልቅ ጎርፍ የነበረ አሁን በእንደዚ አይነት መልኩ አታየውም። ከየካባዶ ተነስቶ በሰሚት ኮንዶሚኒየም አድርጎ በቃጥላ በኩል በማለፍ ወደ ኮተቤ የፍሳሽ ማጣሪያ ጣቢያ የሚገባው ይህ ከፍተኛ የፍሳሽ ተሸካሚ መስመር በአካባቢው እየተገነባ ባለ የመንገድ ግንባታ ምክንያት ከሰሞኑ ጉዳት ደርሶበት መሰበሩ ይታወሳል። ተሰብሮ የነበረውን የፍሳሽ ማስተላለፊያ መስመር የአዲስ አበባ ውሃና ፍሳሽ ባለስልጣን በአጭር ጊዜ በመጠገን ወደ ስራ ማስገባቱን አዲስ ሚዲያ ኔትወርክ በስፍራው በመገኘት ማረጋገጥ ችሏል። የአካባቢው ነዋሪዎችም ይህንን እውነት ያረጋግጣሉ። አሁን ያለው ሁኔታ ምንም አይነት ሽታም የለም። ውሃም የነበረውና ይሄ የምታዩት አካባቢ በሙሉ በውሃ የተጥለቀለቀ ነበረ። አሁን ላይ ያለው ሁኔታ ጥሩ ነው። ከህብረተሰቡ ጋራም ችግሩ በመቀረፉ አብዛኛው ሰው ደስተኛ ነው። መሰል ችግሮች እንዳይከሰቱ የተለያዩ የመሰረተ ልማት ገንቢ አካላት ተቀናጅተው የሚሰሩበት ሂደት አለ የሚሉት ኢንጂነር አለማየሁ ለዘላቂ መፍትሄም ይህንን አጠናክሮ መቀጠል እንደሚገባም አንስተዋል። በየአመቱ በየበጀት አመቱ የሚሰሩ ስራዎች ዲዛይናቸውን ጨምረው ይላካሉ፣ የመንገዶችም ይላካሉ። የሚያቀናጅ መሰረተ ልማት ቅንጅትና ግንባታ ፍቃድ የሚባል ባለስልጣን አለ። እሱ ያቀናጃል፣ በዲዛይን ያቀናጃል፣ በእቅድ ደረጃ ያቀናጃል። አገን ኢምፕሊመንትም ሲደረግ ወርዶም ሱፐርቫይዝ የሚያደርግበት ስልጣን ተሰጥቶታል። ዩቲሊቲ አቅራቢዎች እኛና መንገዶች ለመናበብ እንሞክራለን ብቻ ይሄ ኢምፕራክቲስም እየሆነ ነው ያለው። በፕሮጀክቶች መካከል ባለመናበብ ምክንያት የሚከሰቱ ችግሮች አስተዳደሩን ተጨማሪ ከፍተኛ ወጪ የሚያስወጡ በመሆናቸውም ተገቢውን ጥንቃቄ ማድረግ እንደሚገባ ተመልክቷል።